ብፁዕ አባታችን አባቶች ካህናት ዲያቆናት መዘምራን በደመ ክርስቶስ የከበራችሁ ምእመናን በቅድሚያ በእግዚአብሔር ስም እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን አብሮን እንደነበረ አሁንም አብሮን በመሆን እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የትምህርታችን ርዕስ ነፃነት በተዋህዶ የሚል ነው። ነፃነት በተዋህዶ ሁልጊዜ በሰው ልጆች ላይ ለወደቀ ባርነት ነፃነቱን ለማግኘት በተዋህዶ ካልሆነ በተናጠል የሚሆን ነገር የለም እና ነፃነት እንደሚታወቀው ሁሉ ነፃነት ወይም አርነት የባርነት ተቃራኒ ነው። በብሉይ ኪዳን ወንድም ወንድሙን ባሪያ አድርጎ ይገዛ እንደነበረ ተጽፏል። በኦሪት ዘዳግም ምዕራፍ 15 ቁጥር 12 እስከ 15 እንደዚህ ይላል፣ አንተም ወንድምህን ዕብራዊውን ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉህ፣ በሰባተኛውም ዓመት ካንተ ዘንድ አርነት አውጣው። ካንተም ዘንድ አርነት ባወጣኸው ጊዜ ባዶውን አትስደደው። ነገር ግን ከመንጋ ካውድማህም ከወይንህም መጥመቂያ ትለግስለታለህ። አምላክ እግዚአብሔር እንደባረከህ መጠን ትሰጠዋለህ። አንተም በግብፅ ምድር ባሪያ እንደነበርህ አምላክህም እግዚአብሔር እንዳዳነህ አስብ። ስለዚህ እኔ ዛሬ ይህን ነገር አዝዛለሁ ይላል። እግዚአብሔር የሰውን አእምሮችም ቀስ እያደረገ እያታለለ ነው። አሁን እነዚህ ሰዎች 430 ዓመት ሙሉ በግብፅ ባርነት ስር ወድቀው ተቀጥቅጠዋል። አሁን ደግሞ ሀገራቸውን ገብተው ነፃነታቸውን ሲያገኙ መግዛት ጀመሩ። ደግሞ እነሱ እኛ ባሪያ የምንለው የራሳችን የሆነ ክራይቴሪያ አለን፣ ከየት እንዳገኘ ነው እንጃ፣ ከከንፈሩ፣ ከፀጉሩ፣ ከቀለሙ ምኑ የራሳችን ይሆናል። መጽሐፍ ቅዱስ ግን እንደዚህ አይደለም። ዕብራዊ ዕብራዊውን ወንድሙን ይገዛ ነበር ነው የሚለው። ነጭ ነጩን ይገዛ እንደነበረው ማለት ነው። እና ያም ሆነ ይህ ባሪያ ከስድስት ዓመት በኋላ ነፃ እንዲወጣ ብቻ ሳይሆን ለዘላለም ነፃነቱ እንዲጠበቅ እግዚአብሔር አዘዘ። በትንቢተ ኤርምያስ ምዕራፍ 34 ከቁጥር 8 እስከ 16 እንደዚህ የሚል ቃል አለ፣ ሰው ሁሉ ዕብራዊ የሆነውን ወንድ ባሪያውንና ዕብራዊት የሆነች ሴት ባሪያውን አርነት እንዲያወጣ አይሁዳዊ ወንድሙንም ማንም እንዳይገዛ ስለ አርነታቸው አዋጅ እንዲነገር ንጉሱ ሴዴቅያስ በኢየሩሳሌም ከነበሩ ሕዝብ ሁሉ ጋር ቃል ኪዳን አደረገ። ቃል ኪዳን ካደረገ በኋላ ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው፣ ሰው ሁሉ ወንድ ባሪያውንና ሴት ባሪያውን አርነት እንዲያወጣ ከእንግዲህ ወዲህም ማንም እንዳይገዛቸው ወደ ቃል ኪዳኑ የገቡ አለቆች ሁሉና ሕዝቡ ሁሉ ስሙ፣ አርነትም አወጧቸው። የእግዚአብሔር ቃል በተናገረው መሰረት አርነት አወጧቸው። ነገር ግን ከዚያ በኋላ ተመልሰው አርነት ያወጧቸውን ወንዶችና ሴቶች ባሪያዎቻቸውን አስመለሱ። ወንዶችና ሴቶች ባሪያዎችም አድርገው ገዟቸው። ስለዚህ እግዚአብሔር ቃል ከእግዚአብሔር ዘንድ ወደ ኤርምያስ እንዲህ ሲል መጣ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁን ከባርነት ቤት ከግብፅ አገር ባወጣኋቸው ቀን ከእነርሱ ጋር እንዲህ ብዬ ቃል ኪዳን አደረግሁ፣ 7 ዓመት በተፈጸመ ጊዜ የተሸጠላችሁን 6ም ዓመት የተገዛላችሁን ዕብራዊ ወንድማችሁን እያንዳንዳችሁ አርነት ታወጡታላችሁ፣ እያንዳንዱም ያወጣዋል። አባቶቻችሁ ግን አልሰሙኝም፣ ጆሮአቸውንም አላዘነበሉም ይላል። እና አርነት እንዲወጡ ታውጆ ነበር፣ ነቢያት ተናግረው ነበር፣ የእግዚአብሔር ቅዱስ ፈቃድ አንዱ ገዥ አንዱ ተገዥ እንዳይሆን ነበር። ሰው ግን አልቻለም፣ ሰው አልቻለም። አሁን ከስጋዊ ባርነት ብቻ ሳይሆን ከኃጢአትና ከፍርሃት ባርነትም ጭምር ነፃ የሚያወጣ አንድ ብቸኛ ተስፋ ተገኘ። አንድ ተስፋ ተገኘ። ቃሉም እንዲህ ይላል፣
يجيتا يكزيابير منفس بني لاينو لدهوش مسراج اسبك زند اكزيابير كبتو نيالنا لباتشو يتسبرو نتقن زند لتباركوتن نسعن نتن لتعصروتن مفتاتن الناقر زند لكو نيال يميل تسفاماتا تلبيتي سايياس مراب سلسان كتران لوكاس مرافارات بعد ديسكيدان يعني درون تقصونا من ناقرو كزيا من دنميلو የነቢዩ ነቢይ ኢሳይያስ መጽሐፍ ሰጡት መጽሐፉንም በተረተረ ጊዜ የጌታ መንፈስ በኔ ላይ ነው ለድሆች ወንጌልን ሰብክ ዘንድ ቀብቶኛልና ለታሰሩትም መፈታትን ለውሮችም ማየትን ሰብክ ዘንድ የተጠቁትንም ነጻ አወጣ ዘንድ የተወደደችውን የጌታን አመት ሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ሉቃስ 4 አሁን ጌታ መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው አሁን ጌታ ዕብራዊ ዕብራዊውን በመግዛት ብቻ አይደለም አለ ኃጢአት የሚያደርግ ሁሉ ባሪያ ነው የኃጢአት ባሪያ ነው ባሪያም ለዘላለም በቤት አይኖርም ለምን ከስድስት አመት በኋላ ነጻ ይወጣል ልጁ ግን ለዘላለም ይኖራል እንግዲህ ልጁ አርነት ቢወጣችሁ በእውነት አርነት ትወጣላችሁ አለ ዮሐንስ ወንጌላዊ ታዲያ የማን ነው ነው ተስፋችን እሱ ማን ነው ሰውን ሰው ሲገዛው መልካም አይደለም ብሎ ቆርጦ የተነሳ ዓለሙን የሰው ዘር የሆነውን ሁሉ ከኃጢአት ባርነት ነጻ ለማውጣት ቆርጦ የተነሳ እሱ ማን ነው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወደዋልና አለ ዮሐንስ 3:16 አሁን እንግዲህ የስጋውንም ባርነት የኃጢአትንም ባርነት የዲያብሎስንም ግዛት ይሄን ሁሉ ሰባብሮ የሰው ልጆችን ነጻ የሚያወጣ የእግዚአብሔር አንድያ ልጅ ሆነ ማለት ነው ለምን ዓለማት አንድ ላይ ሆነው ከዚህ ባርነት ነጻ ሊወጡ የሚችሉ አልሆነም ነጩ ኤጃው ጥቁሩም ቀዩም ሴቱም ወንዱም አንድ ላይ ሆኖ ቢነሳ ከዘላለም የኃጢአት ባርነት ነጻ መውጣት አይችልም የማይችል ስለሆነ እግዚአብሔር አንድያ ልጁን ሰጠ ነይሚሎ ለዓለም አንድያ ልጁ ዓለምን ከኃጢአት ባርነት ነጻ ያወጣው ታዲያ ነጻ ለወጣው የሚችለው በተዋህዶ ነው ነጻነት ምን ጊዜም በተዋህዶ ነው በተናጠል የሚሆን ነገር የለም ነጻነት በተዋህዶ ነው ግን እንዳልኳችሁ ሰዎች አንድ ሆነው ስለታገሉ አይደለም አምላክ ግን እኛ ስለተዋደ ያነጻነት ተገኘ አር የነጻነት ቀናችን ያገራችን ጠንቋዮች ረውና ረብን አውቀው ከሰይጣን ጋር ያነጻጥሩና መንገድ አትሂዱ ይላሉ ረውና ረው ጥሩ ቀናት እንዳልሆኑ ባይብሮ ውስጥ ይቀርጻሉ ምክንያቱም ጠንቋዮች የክፉ መንፈስ ተገዥዎች ስለሆኑ ረውና ረብን ደስ ብሎን የነጻነት ቀናችን እንደሆነ መንፈሳችን ረክቶ እግዚአብሔር እንዳናመሰግነው አውቆ ከፉ መንፈስ በሰዎች ያድሩ ረውና ረው ጥሩ ቀናት እንዳልሆነ ይነግሩናል ግን የነጻነት ቀናችን አሁን እንግዲህ ተዋህዶ ስንል በዮሐንስ ወንጌል ምዕራፍ 1 14 ላይ ያለው ነው ቃልም ሥጋ ሆነ ነው በመጀመሪያ ቃል ነበር ቃልም እግዚአብሔር ነበር ቃልም እግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር አለና ቃል ሥጋ ሆነ ተዋህዶ ይላል ቃል ሥጋ ሆነ እንዲያውም ቅዱስ ጳውሎስ የዘዘረ ሲያረገው ምን አለ እንግዲህ አለ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር በሞት ላይ ሥልጣን ያለውን ዲያብሎስ በሞት እንዲሽር ወይም ሞትን በሞት እንዲሽር ይሄውም ደግሞ ያው ዲያብሎስ ነው በሕይወታቸው ሁሉ ስለሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነጻ እንዲያወጣ አያችሁ ስለሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነጻ እንዲያወጣ በስጋና በደም እንዲሉ ተካፈለ ማለት ሰው ሆነ በስጋና በደም ተካፈለ ማለት እኛን ሆነ እኛን የሆነው ማን ነው ቃል እኛን የሆነው ቃል ነው ቃል ማለት ቃል ማን ነው መድኃኒዓለም ነው ቃል ማን ነው ወልድ ነው የማን ቃል ነው የአብ ቃል ነው
يمان قال نو يمن بس قدس قال يمان قال نو يراسون قال قال لراسو لولد الله نو منفس قدس لب اندهونه كله منفس قدس لراسو لولدنا لعاب حيوات اندهونه كله ولدم لراسو لعابنا لمنفس قدس من دنه معلت نو قال ولد لراسو لعابنا لمنفس قدس قال إخيام يراب عالم عتني فترة سنن بولك على النتنو منفس كلسم عالم عتني فترة فتارينو سنن بولك على النتنو السوم راسو مدان عالم عالم عتني فترة سنن بسوك على النتنو ولد عالم عتني سي فترة عقل بو منفس كلس خيوتون ده هو نقوله منفس كلس عالم عتني سي فترة عقل بو ولد كانو ده هو نقوله ولدم عالم عتني سي فترة إخيام هير እግዚአብሔር አብ ልቡ እግዚአብሔር መንፈስ ቅዱስ ህይወቱ ራሱ ቃል ነው ራሱ ፈጣሪ ነው በሱ ቃልነት ነው ዮሐንስ ወንጌል ምዕራፍ 1 ላይ እንደሚነግረን የሚታየው የማይታየው በሰማይና በምድር ያለው ያለሱ የሆነ ምንም ነገር የለም አብ ዓለማትን ፈጠረ ስንል የሚታየውና የማይታየው በወልድ ቃልነት ነው መንፈስ ቅዱስን ፈጠረ ስንል በወልድ ቃልነት ነው ለዚህ ነው ሶስት ፈጣሪዎችን ማንለው ምክንያቱም አንዱ ብቻውን ከሁለቱ ተለይቶ ሁለቱ ብቻቸው ካንዱ ተለይተው እግዚአብሔር ሥራ ይሰራል ስለዚህ ወገኖች እግዚአብሔር ወልድ ሰማያዊ ክብሩን የአምላክነት ኃይሉን ተመልከቱ እንግዲህ ፈጣሪነቱን ጌትነቱን እግዚአብሔርነቱን ሳይለቅ ራሱን በማዋረድ ወደኛ መጥቶ እኛን መሆን እኛን በመዋሃድ እኛን ተዋሃዶ ነው ሞትን ሊያሸንፍ ፈቃዱ የሆነው እንጂ ዓለማት አንድ ሊሆኑ የማይችሉ ጥዳኔ ነበር እንኳን አንድ የማይሆኑትን ዓለማት በሙሉ አንድ ሆነን بنታገለው እንዲያውሎስን አንችልም ስለዚህ ስለማንችልው ቁጥር ስፍር የሌለው ህዝብ አንድ ሆኖ አንደኛ መተባበሩም የለም ሆኖም እንኳን እንታገላለው ቢት ስለማይችልው አንዱ ሱራሱ እንዲችለው ሆኖ ዓለምን ወክዶ ከኛ ጋር ተዋሃደ የኛ ጌታ ከወላዲተ አምላክ ከድንግል ማርያም አካሉን ከአካላችን ባህሪውን ከባህሪያችን ጋር አድርጎ እኛን ተዋሃደ አይደለም ወገኖች በድንግል ማርያም ማህፀን ቅዱስ ገብርኤል አብስሯት ይኩነኒ በከመት ቤለኒ እንዳልከው ይሆነልኝ ባለች ጊዜ ልክ ማንኛችንም በእናት ማህፀን በአባት በእናት አብራክ እንደምንቀረጽ ሁሉ ያለ አባት ዘር ያለ ወንድ በመንፈስ ቅዱስ ድንቅ ሥራ የሚሳነው ነገር ስለሌለ ዘላለማዊ ጊዜ የማይወሰንለት አምላካዊ አካሉ ከዓለም በፊት የነበረውን ያለውን ለዘላለም የሚኖረውን አምላካዊ አካሉን ከኛ አካል ጋር አዋሃደው በድንግል ማርያም ማህፀን አማካይነት ከድንግል ማርያም ከስጋዋ ስጋ ነውሳ ነውስን በመውሰድ እኛን ተዋሃደው ወገኖች ይሄውነው ለምንድን ነው ነፃነት ሊገኝ እና ወገኖች ሰው ሲሆን እኛን በሆነ ጊዜ የሚገርም ነገር እኛን ነፃ ለማውጣት ተመልከቱ እኛን ለማክበር እሱ ተዋረደ እኛን ለማክበር እሱ ተዋረደ ሳይዋረዱ ሌላውን ነፃ ማውጣት አይቻልም ወገኖች እኛን ነፃ ለማውጣት እሱ ተዋረደ የተዋሃደው የኛ አካል ተመልከቱ ምንም በውስጡ ኃጢያት ባይኖርበትም በተፈጥሮ የሚራብ ነው የሚጠማ ነው የሚጸነስ ነው በማህፀን 9 ወር ከአምስት ቀን የሚቆይ ነው በስጋ የሚወለድ ነው የሚያለቅስ ነው የሚበላ ነው የሚጠጣ ነው ደግሞት የሚተኛ ነው የሚነሳ ነው ቀስ በቀስ የሚያድግ ነው ተመልከቱ የሚድር አቅቶት መቆም የሚድር ቀስ በቀስ የሚያድግ አልቦ ተርፎ የሚሞት የሚቀበር ይህን ነው የተዋሃደው ያ ዘላለማዊው አምላክ የከበረው አምላክ የማይራበው አምላክ የማይጠማው አምላክ ድካም የማይሰማው አምላክ ሁሉን ቻይ አምላክ ሁሉን ቻይ ጌታ ሁሉን ቻይ እግዚአብሔር ወልድ ሁሉን ቻይ እግዚአብሔር ቃል እሱ እኛን ተዋሃደ እኛን በተዋሃደ ጊዜ ፍጹም አምላክ ቢሆንም ፍጹም ሰው ሆነ
فصوم أملاك النتندى اللهونو فصوم سو هنا تمركتو خلتو أكالات عنده هنا تواهدا خلتو أكالات مالت أملاك أو أكالنا أهل سواوي أكال أملاك أو بحرينا سواوي بحري لكن دنيا نفس الناس قال رجيك أكال لن جزو سقال رجيك أكال أكال نفسنا سوق جزو في عندهم يتأيونه ሁለቱ ስለተዋሃዱ ግን ስጋችን ሲሰማ ነፍሳችን የሚሰማ እንደዚያ ነው የሆነ አምላክ ልክ በስጋው በሰውነቱ የሚሰማው ነገር ሁሉ በአምላክነቱም ተሰማው ለምን ተዋሃዶታልና አካሉ አድርጎታልና ስለዚህ በተዋሃደ ጊዜ የኛ ጌታ በተዋሃደ ጊዜ የከበረው የተዋረደውን በተዋሃደ ጊዜ ዘላለማዊው ጊዜያዊውን በተዋሃደ ጊዜ የማይሞተው የሚሞተውን በተዋሃደ ጊዜ የሚራበው የማይራበው የሚራበውን በተዋሃደ ጊዜ በአጠቃላይ የሚሞተው የማይሞተውን የማይቀበረው የሚቀበረውን በተዋሃደ ጊዜ ይሄ ለሱ ውርደት ይሄ ለሱ ውርደት ነው የተዋረደው ግን ዓለምን ነፃ ለማውጣት ነው ስለዚህ የኛ ጌታ ተጸነሰ ቀስ በቀስ አደገ ከናቱ ምግብን እየወሰደኛ እንደምወስ በቤተልሔም ተወለደ በቤተልሔም ሲወለድ አምላክ በሰውነቱ ነው የወለደችው እዚህ ላይ መጠንቀቅ አለብን ወላዲተ አምላክ ድንግል ማርያም ጌታን የወለደችው በሰውነቱ ተገብተና በሰውነቱ ማለት ሰውን በመዋሃዱ ምክንያት እንጂ እኛን ባይዋሃድ ኖሮ በስጋ ባይሰወር ኖሮ እሱን መውለድ አትችልም አምላካዊ ዙፋኑን ተሸክሞ የሚኖር ኪሩቤል ኪሱራፌል እስካሁን ድረስ አይተው ታያውቁ አካላቸው ሁሉ አይነ ነው ይላል አይተው ታያውቁ ለአባቶቻችንም የተገለጠው በልዩ ልዩ ምሳሌ እንጂ በሱነቱ በእግዚአብሔርነቱ ፍጥረት አይተው መዳን አይችልም አትችልም ነበር ግን በስጋ ስለተሰወረላት በስጋ ወለደችው በወለደችው ጊዜ የሚገርም ነው ማንኛችንም ስም እንደሚወጣልን ስም ወጣ ለምን ፍጹም አምላክ ሆኗል ማለት ፍጹም አምላክ ቢሆንም ፍጹም ሰው ሆኗል ስለዚህ ስም ወጣለት ያም ስም ደግሞ እንዲሁ አይደለም አስቀድሞ መልአኩ እግሬ የበሉት ብሎ ነበር ስም ወጣለት ባለፈውም እዚህ ወጣኛ እንግዲህ አመት ይሁን አላውቅም ተነጋግረን ነበር ለነበራችሁ ስም ወጣለት በተወለደ ጊዜ ልክ እንደኛ ተወልዶ ሲጮህ ሲያለቅስ ወዲያው ለታውም ደንቆሮና ነው እንግዲህ እዚያም የተለየ በበረት ዋሻ በበረት ፍግ ላይ ነው ወደቀው እኔ ያለም በእውነቱ ሰዎች ተገንተው ስማውቱ የሚባሉ ይሉ ችግር ላይ ነው በውርደት ላይ ነው የሰማይና የምድር ጌታ የነገስታት ንጉስ በረት ላይ ነው የተወለደ በተወለደ ጊዜ አመነ ያሉት እናቱ ዮሴፍ ያሉት አጠገቡ ሱ አውጥቶለት ነበር መልአኩ ስም ወጣለት እገሌ ብለው ታሩ ስሙ ማን ነበር እስኪ አማኑኤል ምትሉጃችሁን አማኑኤል አውርዱ መድኃኒዓለም ምትሉ መድኃኒዓለም ክርስቶስ የለም በርግጥ አማን በርግጥ ስሞቹ ናቸው እነዚህ አሁን ያልኳችሁ ግን በቤተልሔም ሲወለድ በቀጥታ መልአኩ ባለው መሰረት እገሌ ብላችሁ ጥሩት ማን ነው የተባለው ኢየሱስ ስሙ ኢየሱስ ኢየሱስ ማለት አዳኝ መድኃኒት ማለት ኢየሱስ ፍጹም አምላክ ፍጹም ሰው አማኑኤል እኛን መዋሃዱን የሚገልጽ ነው አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው በምን በተዋሃዱ እግዚአብሔር ከኛ ጋር በምን በተዋሃዱ ታዲያ ስሙ ማን ተባለ በቤተልሔም መልአኩ አስቀድሞ ባለው መሰረት ኢየሱስ ህዝቡን ዓለሙን ከኃጢአት ማሰሪያ ይፈታልና ዓለሙን ከኃጢአት ያድናልና ከዲያብሎስ ግዛት ከኃጢአት ባርነት ከሞት ባርነት ነፃ ያወጣልና መድኃኒት ነውና ኢየሱስ ይሉታል ኢየሱስ ነው ስሙ ኢየሱስ ነው በቤተልሔም በተወለደ ጊዜ መጀመሪያ የተጠራበት ስም እንደገና አጠራለሁ ማን ነው
ኢየሱስ ባንድ ቃል ማን ነው? ኢየሱስ ሰይጣን ጆሮ ይደንቁር ማን ነው? ኢየሱስ ሰይጣን አይወድም ይሄን ስም ራሴ ተቀጠቀጠው በዚህ ስም ነው አጋንንት እንደ ሰይፍ የሚቆራረጡት በዚህ ስም ነው እንደ ጦር የሚወጉት በዚህ ስም ነው እንደ እሳት የሚያቃጥላቸው ይህ ስም ነው ሙታንን የሚያስነሳ ይህ ስም ነው ህሙማንን የሚፈውስ ይህ ስም ነው ታወታችን የአዲስ ኪዳኑን የሚያከብረው ይህ ስም ነው ይህ ስም ስለተጻፈበት ነው እንጂ ሰው እየሰራው ነው ይህ ስም ነው ህብስቱን ለውጦ መድኃኒት ወይኑን ለውጦ መድኃኒት የሚያደርግልን ለኃጢአታችን ስርየት ይህ ስም ነው ይህን ቤተክርስቲያን ቤተክርስቲያን ያደረገልን ይህ ስም ነው ዓለማትን የሚያሳልፍ ይህ ስም ነው እኛንም ከሞት የሚያስነሳ ሁላችንንም ይህ ስም ነው የገነት በር በዚህ ስም ነው ቁልፉ የመንግስተ ሰማያት መንገድ በዚህ ስም ነው ይህ ስም ነው ዋናው ስለዚህ ይህን ስም አጋንንት አይወዱም ስለማይወዱ መሸፋፈን ይፈልጋሉ የተግባባን ነው መሸፋፈን መጻሕፍቶቻችን አዋልዱንም ወንጌሉንም ብታይ ሁልጊዜ በስሙ ለእግዚእነ ኢየሱስ ክርስቶስ በስሙ ለእግዚእነ ኢየሱስ ክርስቶስ እና ወገኖች ይህ ስም ነው ይወጣለት ኢየሱስ ተባለ ኢየሱስ ተባለ ኢየሱስ ምን ማለት ነው አዳኝ መድኃኒት ነፃ የሚያወጣ ኢየሱስ ፍጹም አምላክ ፍጹም ሰው ማለት ነው ተመልከቱ እንግዲህ ኢየሱስ በቤተልሔም በተወለደ ጊዜ የማንኛችንም ስም እገሌ እንደሚባል ተባለ እንጂ ሌላው ስሙ ክርስቶስ ነው ሌላውም አማኑኤል ነው መድኃኒዓለም ማለት እንችላለን የዓለም መድኃኒት ነውና ስለዚህ የተዋሃዱ ስሞቹ ኢየሱስ የተዋሃዱ ስሞቹ ኢየሱስ ክርስቶስ አማኑኤል እነዚህ የተዋሃዱ ስሞቹ ናቸው ቃል ድሮም ነበር ወልድ ድሮም ነበር አልፋ ኦሜጋ ድሮም ነበር ሰው በመሆኑ ምክንያት እኛን በመዋሃዱ ምክንያት ሊወጣለት ስም ግን ማን ነው ባንድ ቃል ማን ነው ኢየሱስ አዎ አዎ ኢየሱስ በእውነቱ አጃቢ የሚያስፈልገው ስም አክባሪ የሚያስፈልገው ስም ነው ማለት ለክብር ተከታይ የሚያስፈልገው እሱም ጌታችን ጌታ ስለሆነ ጌታችን አምላክ ስለሆነ አምላካችን ፈጣሪ ስለሆነ ፈጣሪያችን መድኃኒት ስለሆነ መድኃኒታችን ህይወት ስለሆነ ህይወታችን ብለን ደራርበን ልንጠራቸው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ልንል እንችላለን የተግባባን ነው ጌታችን ጌታ ነውና አምላካችን አምላክ ነውና ፈጣሪያችን ፈጣሪ ነውና ህይወታችን ህይወት ነውና መድኃኒታችን መድኃኒት ነውና ደራርበን ልንል እንችላለን አይ አንዳንዶች ወንድሞቻችን ኢየሱስ ጌታ ነው ኢየሱስ ጌታ ነው ጌታማ እንኳን ኢየሱስ አብርሃምም ጌታ ተብሏል ሚካኤልም ጌታ ተብሏል አውሎስ አውልም ጌቶች ተብሏል ወጥ ሳራም አብርሃምን ጌታ ያያልሽ ተጠራው ነበር ስለዚህ ኢየሱስ ጌታ ነው ያመላክነቱ መልእክት አይደለም አው ኢየሱስ ጌታ ነው ግን ተደጋግሞ የፈጣሪነቱ መግለጫ ሊሆን አይደለም ሊሆን የሚችል አይመስለኝም ምክንያቱም ጌታ ብዙ ይባላል ምን አይነት ጌትነት ግን አድርጉም ሊያስፈልገው ነው ጥሩ ነው ኢየሱስ ጌታ ነው ከዚያ ይልቅ ኢየሱስ ፈጣሪ ነው ኢየሱስ አምላክ ነው ኢየሱስ እግዚአብሔር ነው ይብለው ለኔ ደስ ይለኛል ያም እንዳለ ሆኖ ማለት ነው ግን እንደው አንዳንድ ወንድሞቻችን ኢየሱስ ጌታ ነው ግድግዳው ኢየሱስ ጌታ ነው ጥሩ ነው ግን እሷ ላይ ብቻ ለምንድነው ፎከስ ነው የሚባለው እሷ ላይ ብቻ ያ አምላክ ነው የሚለው ፈጣሪ ነው የሚለው እግዚአብሔር ነው የሚለው ለምንድነው የተፈራ ባሁን ከበለፈለህ ይልቅ በህይወት ኢየሱስን በህይወት በህይወት ለማንኛውም ለይፈልኩት ኢየሱስ የመጀመሪያ ዋናው ስሙ በቤተልሔም ወጣለት ክርስቶስ አማኑኤል እነዚህ ሰው በመሆኑ ምክንያት የተዋሃዱ የስጋው የስሞች ናቸው የተባባሉ አጋንንት እነዚህ ስሞች አሉ ሌላውንም ይወዳል ማለት አይደለም የበለጠ ግን ይፈራል ኢየሱስ ክርስቶስ ቢለው በጣም ነው የሚፈራው ስለዚህ የኛ ጌታ ኢየሱስ ተባለ የኛ ጌታ በስጋ ቀስ በቀስ አደገ መቆማቀቶ ተውተረተረ በጉልበቶቹ ዳህ ያን ወራዳ ያን ደካማ ያን የሚድስጋ በመዋሃዱ እዩት ፍቅር አባቶቻችን ምን አሉ እዩትማ ሲድህ
ودوها لا يدونا بفكرو سيدك بدقار قاتشو ساموت على بسقا كنافو كفلمو نتقاتشو استعاني زي لسامو بلاتشو ساموت ودقو تيزو تسيششو يوسف نبراش وقادر قوتيري نبرا نتاك الناس كلاب قزل ولو يميقرو منقرنو يفكرو نقر ازو منو يسماعينا يمدريجيتا باندي تنش اكاد توسنو سلينيا انيان توهادو قسوة قس عادق بيوردانوس بسقا تتمك بتتمك جزي تزبطو بنين ورو سماي تكفت عابي مودو لجسر وصن سمتال منفس قدس برقبام سارمتا ارقب يسلام مركت سلوهنج يايوهنو لسلام سلوهن عملاق سلوهن بيوردانوس يمتمكو سمايا تكفتو كالغار نققر جمر كمنفس قدس غار قلن ينت جمر أمور جمرو بسقا بسقا إنيان سلونا ترابة تتمة رابة تتمة دكمة تفتنة أشنفة تزوارو ماستمار جمرة إنيا جيتا تزوارو ماستمار جمرة بماستمار جيزيو باندس كدار يما جمريو كاهن يما جمريو لكا كاهنات يما جمريو وينجلاوي يما جمريو يحادس كدار ونت إنيا مهمر هونو مسالي النت بتشاس أيون هونون مسلو سايمون هونو هونو عم نجدي لهون جدي يزال عالم ليك كهانة تونو بتوارو ماستمارون جمرة بماستمار جيزيو أعانن تبرك الركو أعانن تيو ما ملاكن نتون جنا عالتردمي مسلا لمن لما أطفات مكرو بحسد سمون أطفو يحسد ونجل فترو يحسد مسكروش تنقابو دانيو اتشم بفيت أقومت بفيت أجو قوم بفيتو تملكتو ملايك تمقوان السوف أقلو لنسو سيد ينسو عمرو بميشيلو بميشيلو كالو أنا بكر لأيوت يميتلوتن بسرعة دكام هونو النبي لاتوس وقصو دانيوش وتدروش انجلاتو بسجا ينياجتا بتواهدو تجرفا بسجا ينياجتا بتواهدو تجركرا بسجا ينياجتا عملاك بتواهدو انيانورو بسجا تسكل بسجا غنو بترتوكا بسجا تسكل بسجا سجاو تقرص بسجا دمو فسس بسجا سرنيا ركس بسجا تتمهاري ينياجتا ايوت نتعنت بتواهدو نتعنت بتواهدو تواهدو بسقا تتمهالي كفوة جنيا مرانا هامون ستو تاباكو جاجو ستنو بوافنتا وكيانوسون بفنية سفر بفنية عزة تملكتو مدرن يمي على ملم زناماتن كسما ودى مدر بتنى جميع رجيك زي أقرو لك ساينتيست نورا لين يابات يين يابات ساينتيست نورا لغنى باسر على تنيامو توقفل زمني أمريكا ساينتيست وش ساين مرامرو بطن نجيمي ركيك أنت قوال بحارون عموك تاتنو عن لحال ورلي أتن سماي قم تارقو عن لحال قمون اندرغنى تاقزت قزو عن لحال عقز قز وادر قز نارا رقو عن مدر تلقو عن لحال لازر يتل سولو جوج مداني طول اندي تيالو لك نورا لاباتش نابا جورجيس እና ተመልከቱ እንግዲህ ያለማትን ውሃ በፍኝ የሰፈረና ዓለምን በልምላሜ ያለመለመ እሱ ተመልከቱ በስደታቸው ጊዜ በግብጽ በረሃ ካለት ላይ ውሃን ያፈለቀ ያጠጣቸው እሱ መራራ ሞት ሰጡ ተጠማው ባለ ጊዜ የኛ ጌታ መከራ እንደሚሰማን ተሰማው ያን ጊዜ በጣም ደስ የሚለው ነገር ምን አለ ወይኔ ተፈጸመ ሁሉ إنه كلهم نجر تفسم على كلهم نجر تفسم من يميلوا عملاق سوهنو على من يعدنا يميلوا تسفى ينبيع تسفى تفسم إكزيابير يفترون كلهم تملكته إنه كلهم ملكهم نبره كلهم كردس نبره كلهم بلوك نبره يميلوا نجر تملكوا بعد ما نبهي وانا مكنات مدر قشش نبره عدام الناحوان سيرقمو مدرم ترقمش توالي زي فترة سوستلاي مدر سلا ترقمش بمدر مكنات يمي قطرو زمن زمنو زمن مرقم زمن الوسط توالي عمتو عمت فده عمتو كناني توالي باتك على
አጠቃላይ ጊዜው የጨለማው ጊዜ የሞት ጊዜ ነበር ተመልከቱ ነገር ግን ያ ሁሉ አንድ ቀን በተዋህዶ እንደሚያልፍ ተስፋ ተሰጥቶ ትንቢት ተነግሮ በተስፋ ይጠበቅ ነበር ያ ተስፋ ተፈጸመ ወይኔ ተፈጸመ ሁሉ ሁሉም ነገር ተፈጸመ አለ የሰው ልጆች መርገም ተደመሰሰ ወሰጠጠ መጽሐፈ ዕዳ ሆሙ ለአዳም ወለሔዋን ወረሰይሆሙ አጋዜያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ በዳዊት ሀገር በቤተልሔም የተወለደው መድኃኒታችን ኢየሱስ ክርስቶስ የአዳምና ሔዋን የዕዳ ደብዳቤያቸውን ቀደደው ቀደደው መርገምን ደመሰሰው ርኩሰትን ቀደሰው ያደፈውን በደሙ አነጻው ቅዱስ ያሬድ ምን አለ ምድርኒ ትገብር ፋሲካ ተሐጢባ በደመ ክርስቶስ አሁን የነጻው ሰው ብቻ አይደለም የተባረከው ከመርገም ሰው ብቻ አይደለም የተቀደሰው ሰው ብቻ አይደለም በሰው ምክንያት አድፋ የነበረች ምድር በደሙ ነጻች በሰው ምክንያት ተረግማ የነበረች ምድር ተባረከች በጭንቅ ተወልጃለች ነበር የመርገም ምልክት ነበር ነገር ግን አለ እሱ ወዶ ፈቅዶ ማንም አስገድዶ ሳይሆን ስለወደደ ብቻ እሷ ባመጣችው ስተት በራሷ ጥፋት ነበር የረከሰችው የተረገመችው የወደቀችው የዲያብሎስ ባሪያ የሆነችው በራሷ ነበር ነገር ግን ወዶ ፈቅዶ ፈቀደ እግዚ ለአዳም አለ ተመልከቱ ፈቀደ እግዚ አግዞ ለአዳም ህዙነ ወትኩዘ ልብ አዝኖ ተክዞ የነበረ አዳምን ነፃ ያወጣው ዘንድ ወደደ ነው የሚለው ወደደ ፈቀደ አዳምን ሔዋንንም ነፃ ሲያወጣ በተለይ በሔዋን ላይ መጥፎ እርግማን ነበረ በየወሩ ተረግመሻል የሚል በወለድሽ ተረግመሻል የሚል እንደዚህ አይነት የእርግማን ጋጋ ተነበረ በእሷ ላይ ነፃ ወጣት አለ የእኛ ጌታ ነፃ አወጣት ስለዚህ ወገኖች ወይቤ ተፈጸመ ሁሉ ሁሉም ነገር ተፈጸመ አለ አመተ ፍዳ አለቀለት አመተ ምህረት ሆነ አመተ ኩነኔ ተፈጸመ አለቀ አመተ ምህረት ሆነ ዘመነ መርገም ዘመነ ሐዲስ ዘመነ ቅድስና ዘመነ መርገም ዘመነ በረከት ዘመነ ርኩሰት ዘመነ ቅድስና ዘመነ ሐዲስ ነገር ሁሉ ተቀየረ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሁሉም በክርስቶስ ለሚያምን አለ በክርስቶስ ለሚያምን ሰው ሁሉም ነገር አዲስ ስለሆነ አዲስ ፍጥረት ነው ስለዚህ ይህ ዘመን ዛሬ የቅድስና ዘመን ይባላል የበረከት ዘመን ይባላል አመቱ ተቀይሮ አመተ ምህረት ከተባለ በኋላ ወዲያውኑ የኛ ጌታ እሱ ስለኛ ሲሞት ቅድም ያነበበው ዕብራውያን ላይ ሞትን በሞቱ ይሽረው ዘንድ አለ ነፍሱን ለአባቱ ሲያስረክብ ነፍሳችን ለአባታችን ለእግዚአብሔር ማስረከባችን ተጀመረ ከዚያ በፊት በአካለ ነፍስ የቅዱሳንን ሁሉ ነፍሳት የሚረክብ ዲያብሎስ ነበረ ያለ ስራው ውሸታም በውሸቱ አጭበርብሮ የወሰደውን ነፍስ ይዘርፍ ነበረ ከዚያን ጊዜ ጀምሮ ግን ነፍስን ለእግዚአብሔር ማስረከብ ተጀመረ ማለት ነፍሴን ተረከብ ሲል የባህርይ አባቱ በስጋ ነፍሱንም ሊረከብ የምሕረት እጁንም ዘረጋ ንበል ለማንኛውም የእሱ ደም ሲፈስ የእሱ ስጋ ሲቀረስ እሱ ስለኛ ሲሞት ነፍስና ስጋው ሲለያዩ እሱ ስለኛ ሲሞት በእኛና በእግዚአብሔር መካከል የነበረ የጥል ግድግዳ ፈረሰ የጥል መጋረጃው ተቀደደ ሰውና እግዚአብሔር ታረቅን መላእክትና እኛ አብረን ዘመርን ወደ ቀደመ ክብራችን ተመለስን የእኛ ጌታ በስጋ ተቀበረ ተመልከቱ እስከ መቃብር ድረስ የደረሰበት የመከራ ጋጋታ በስጋው ምክንያት እኛን በመዋሃድ ምክንያት እኛን በመዋሃድ ምክንያት በስጋ ተወለደ አለቀሰ ቀስበቀስ አደገ ተራበ በላ ተጠማ ጠጣ ተኛ ተነሳ ተጠመቀ ጾመ ተፈተነ ፈተናን አለፈ በማስተማር ጊዜው መከራን ሁሉ ተቀበለ ስለኛ በስጋ ተገረፈ ተሰቀለ ሞተ ተቀበረ እስካሁን ድረስ ምናየው በስጋ ምክንያት በስጋ ምክንያት አምላክ ይህን ሁሉ ውርደት ይህን ሁሉ መከራ ይህን ሁሉ ሰቆቃ ይህን ሁሉ አፍረት ተቀበለ አሁን ግን ዲያብሎስም ባይጨፍር ጥሩ ነው ሞትም እንደ ድሮ ባይመስለው ጥሩ ነው ምክንያቱም አሁን መቃብር ውስጥ የተቀበረው ሰው ብቻ አይደለም የተቀበረው ነው እስካሁን ድረስ ሲዋረድ የቆየው በስጋ እንጂ አምላክም ነው አሁን ግን በመቃብር ውስጥ የአምላክነቱ ሥራ ይመጣል
እስካሁን ድረስ በሰባዊ አካል ምክንያት ነው አሁን ግን መቃብር ውስጥ በአምላካዊ አካል ምክንያት ተመልከቱ በአምላካዊ አካል ምክንያት ሞትና መቃብር የሚያስቀረው አካል ስላልሆነ የአምላክ አካል የአምላክ ባህሪ እንደተዋሃደ በተዋሃዶ ኢየሱስ ክርስቶስ ሞትና መቃብር ድል አድርጎ በኃይል ተነሳ ስሙ ለዘላለም የተመሰገነ ይሁን ስለዚህ በተዋሃዶ ነጻነት ተገኘ ከዲያብሎስ ባርነት ነጻ ወጣ ሞትና መቃብር ሲጫወቱብን ይኖሩ ነበር ድል አድርጎ ተነሳ ለትንሳኤያችን በኩር ሆነ ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ እሱ መጀመሪያ ስለተነሳ በኩራችን እንጂ ልክ እንደሱ ነው የምንነሳው ልክ እንደሱ ነው የምንነሳው ነፍስና ስጋው በተለያየ ጊዜ ነፍሱ ስራ ሰርቷል በአካለ ነፍስ ለነፍሳት ስጋው መቃብር ውስጥ ነበር ኋላ ግን ነፍስም ስጋም ተገናኝቶ በሶስተኛው ቀን ተነሳ እኛ ማለት በተራችን ዛሬ በስጋ ስንሞት ስጋ ወደ መቃብር ሲሄድ በአካለ ነፍስ ከሱ ጋር እንቆያለን ጌታ ሲመጣ ዓለማት ሲያልፉ ሙታን ስንነሳ በተለወጠ አካል በማይራ በማይጠማ በማይሞት ስንነሳ ያን ጊዜ እሱ የተሳያችን በኩር እንደነበረ እናረጋግጣለን ሁላችንም እንጠብቀው እሱ ነው የኛ ጌታ ሞትና መቃብርን ድል አድርጎ በተዋሃዶ ከተነሳ በኋላ 40 ቀን 40 ሌሊት መመሪያ እየሰጠ ቆየ የኛ ጌታ በተነሳ በስንተኛው ቀን ያረገው በ40ኛው ቀን በክብር የኛ ጌታ አረገ ሲያርግ ተመልከቱ በምንድን ነው ያረገው አሁን በምንድን ነው ያረገው አባብላክነቱም ግን ዋናው አረገ ምን ነው በስጋ ነው ምክንያቱም አረገ የሚባለው አሁን ስጋን ስለተዋሃደ ነው እንጂ እግዚአብሔር ምን ጊዜ የሚያረጋ ማለት ነው በአምላክነቱ የሌለበት የለም እየተገባባን ነው በአምላክነቱ የሌለበት ምድር የለም የሌለበት ምድር በታች የለም የሌለበት ከምድር በላይ የለም የሌለበት ቦታ የለም በሁሉም ነው የሚኖረው ስለዚህ አሁን እንግዲህ አምላክም ሰው በተዋሃዶ አረገ ኪሩቤል ላይ ተቀመጠ የኛ ጌታ ኪሩቤል ላይ ተቀመጠ በምን በተዋሃዶ የኛ ስጋ የደካማው ኃይለኛውን ጊዜያዊው ዘላለማዊው ፍጡሩ ፈጣሪ ተዋህዶ በስጋ የኛ አካል ኪሩቤል ላይ ጎባለ እጹብ በሉ ቅድም ዕብራውያን ላይ ቅዱስ ጳውሎስ እሱኮ የመላእክት አካል አይደለም የተዋሃደው አለ የአብርሃም ዘር ነው አለ የመላእክት አካል አልተዋሃደም ኪሩቤል ላይ የተቀመጠው የሚካኤል አካል አይደለም የገብርኤል አካል አይደለም ከሚወዳቸው መላእክት ያንዱ የኔና የናንተ የኛ አካል ነው የቱን ያህል እንደሚወደን ይሁን ዛሬ በዓለም ላለች ቤተክርስቲያን የዓለም ቤተክርስቲያን ራስ ነው የኛ ጌታ በስጋ ኪሩቤል ላይ ተቀመጠው የዓለም ቤተክርስቲያን ራስ የኛ ራስ እሱ እኛ የሱ አካል ራስ ያለው አካል ያስባል ራስ ያለው አካል ራሱ ጤነኛ የሆነ አካል የተከበረ ነው ስለዚህ ራሱ ጤነኛ የሆነ ራስ ያለው ሰው ሲራቆት ምን ይሆናል ቶሎ ይደነግጥና ይሸፍናል አካሉን አይደለም ወገኖች ይሸፍናል አካሉን ቶሎ ብሎ እኛም አካሎቹ ስለሆን በኃጢአት ስንራቆት ቶሎ መድኃኒዓለም እኛን ይሸፍናል ለዚህ ነው ሰው መስለን እዚህ የተቀመጥነው እንጂ እንግዲያው አሁን ቢገለጥ የኔም አንጃ ነጥለለውቅ ግን ሸፈነው የኛ ጌታ ለምን አካሉን ሸፈነው ወገኖች ስለዚህ ምንድን ያላቸው ለሐዋርያቱ እስክመጣ ድረስ አለ ሄዱና ከፀሐይ መውጫ እስከ መግቢያዋ ድረስ ይሄን የመንግስት ወንጌል ስበኩ ያመነ የተጠመቀ ይድናል ያመነ የተጠመቀ ይድናል ዓለም ዳነ ሲባል ነፃነቱ ተመለሰ ማለት እንጂ እንዴው በአመጽ አንተና አላምንም ያለው ሁሉ የሱ ሆነ ማለት አይደለም አዳም በነጻ ፈቃዱ ወደቀ በነጻ ፈቃዱ ላለመውደቅ ቢወስን አይወድቅም ነበር የተሰጠው ክብር ሌላ ነበር
አሁን ያ ነጻነት ነው የተመለሰ። ለምን ካዳም በኋላ ሰው በነጻ ፈቃዱ ያንተ ልሁን ቢል እንኳን አይችልም ነበር፣ የውርስ ኃጢአት ስለነበረ ካዳም የተከፈለው። አሁን ግን ያ የውርስ ኃጢአት በደሙ ተገደለ። ስለዚህ አሁን በክርስቶስ እናመን፣ የመጀመሪያው ያዳም ነጻነት ይመለሳል። የመጀመሪያው ያዳም ህይወት ይመለሳል፣ ከመበደሉ በፊት የነበረው ማለት ነው። ነጻነታችን ተመለሰ። ስለዚህ ሰው በበጎ ፈቃዱ ቃሉን ሰምቶ ተምሮ አምኖ በነጻ ፈቃዱ ያንተ ልሁን፣ አንተ ሰው ሆነ የሞትከው ስለኔ ኃጢአት ነው፣ ባንተ ሞት የኔ ኃጢአት ዕዳ ተከፍሎልኛል፣ ባንተ የዘላለም ህይወትን አግኝቻለሁ፣ አንተ የመዳን መንገዴ ነህ፣ አንተ የመዳን በሬ ነህ፣ አንተ የመዳን ቤቴ ነህ፣ አንተ የመዳን መድኃኒቴ ነህ ብሎ አንድ ሰው ሲያምን ይድናል። እንዲህ ካለ ደግሞ ያ የራሱ ይተባባል። ወንጌል የሚለው ያን ነው። ስለዚህ ለማንኛውም በክርስቶስ የሆነ ሁሉ ከዘላለም ሞት፣ ከዲያብሎስ ባርነት፣ ከዘላለም ኃጢአት፣ በተለይ ከውርስ ኃጢአት በክርስቶስ ደም በተዋሃዶ ስለኛ በመሞቱ በስጋ ነጻ ወጥተናል። መችረሳ የዋለልን ውለታ ቸርነቱ እጹብ ፍቅሩ የጌታ የታተመ በልባችን ጽላት ሞትን ገሎ የሰጠን ሕይወትን